ተናስተ ሊንክ ክቡራን ክብራን ቻናል የቤተሰቦች ሰዓቱን አጫጭር መረጃዎች ያለው እስከ ፍጻሚ አብራችሁ እንቆዩ በረከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለናንተ የማስታወቂያ መልእክት ወይም ኖቲፊኬሽን ሊደርሷችሁ የዩቲዩብ ቻናሌን ሰብስክራይብ በማድረግ የዶል መልእክቷ መጫን ዘንጉ ወደ መረጃዎቹ አለፍኩ በዚህ ሰዓት የመረጃ ጊዜ ከመታረምጧቸው አጫጭር መረጃዎች መካከል በቀዳሚነት ወደ እናንተ የሚደርሰው በአማራ ክልል ውጊያዎች መካሄዳቸውን ቀጥለዋል ሁኔታዎች አሳሳቢ ደረጃ ላይ እየደረሱ ነው ተብሏል በደብረታቦር ማርቆ ስን ጨምሮ በተለያዩ አካባቢዎች ውጊያዎች ቀጥለዋል ቢቢሲ በጉዳዩ ዙሪያ ወጣው መረጃ ታደምጣላችሁ በሌላ በኩል አሜሪካ በአማራና በኦሮሚያ ክልል ያለው ጉዳይ በድርድር ብቻ ይቋጭ ስትል አምባሳደሯ ማይክ ሀመርን ወደ ኢትዮጵያ መላኳን ይፋ አድርጋለች ጉዳዩን በተመለከተ አሜሪካ በአማራ ክልል ጉዳይ አቋሟን ምንድን ነው የሚለውን የማስደምጣችሁ ጉዳይ ይሆናል በሌላ በኩል እንዲሁ የምታደምጡት መረጃ ደግሞ በዛሬው ዕለት የቀድሞ የህዝባዊ ወያኔ ሀርነት ትግራይ ህወሀት ታጣቂዎች ወደ አደባባይ በመውጣት በመቀሌ ከባድ ሰላማዊ ሰልፍ አድርገዋል ወደ አደባባይ በመውጣት ተቃውሟቸውን ያሰሙት ሰልፈኞቹም ምን አይነት መፈክሮችን ሲያሰሙ ዋሉ የሚለውንና የአጠቃላይ የሰላማዊ ሰልፉን ድባብ አጠር ያለ መረጃ ታደምጣላችሁ አንድ ሚስጥራዊ አውሮፕላን ከግብጽ ተነስቶ መዳረሻውን ታንዛኒያ አድርጎ በፖሊስ በቁጥጥር ስር ውሏል ይኸው ሚስጥራዊ አውሮፕላን በረራ በርካታ ሚሊዮን ዶላሮችን ወርቅም የጫነ ነበር ተብሏል ጉዳዩን በተመለከተ የምታደምጡት መረጃ ይኖራል እስከ ፍጻሜው ቆዩ ዝርዝሩን አድምጡ ግብዣዬ ነው ወደ መረጃዎቹ አለፍኩ አብረን እንከታተለው በቅድሚያም በአማራ ክልል የተለያዩ አካባቢዎች ውጊያዎች ስለመቀጠላቸው መረጃዎች አመለከቱ የእንግሊዙ የዜና አውታር ብሪታንያ ብሮድካስቲንግ ኮርፖሬት ወይም ቢቢሲ በደብረ ታቦር ለቀናት ውጊያ መካሄዱን ገልጾ በግጭቱም ሰዎች ሲገደሉ ሆስፒታል ላይም ጉዳት መድረሱን ዘግቧል በአማራ ክልል በደብረታቦር ታቦር ከተማ ከሳለፍ ነው ቅዳሜ ጀምሮ በኢትዮጵያ መከላከያ ሰራዊትና በፋኖ ኃይሎች መካከል በተካሄደ ውጊያ በደብረታቦር ታቦር ሰላማዊ ዜጎች እንደተገደሉ ቢቢሲ ያነጋገራቸው ነዋሪዎች ና የሆስፒታል ምንጮች ማረጋገጣቸውን ዘግቧል። በቀጠለው በዚህ ውጊያም ሰላማዊ ሰዎች ለሞትና ለጉዳት መዳረጋቸውን እንዲሁም ደብረ ታቦር ስፔሻላይዝድ ሆስፒታል ላይ ጉዳት መድረሱ ተዘግቧል። ለደህንነታቸው ሲሉ ስማቸው እንዲጠቀስ ያልፈልጉ የከተማዋ ነዋሪ ግጭቱ ቅዳሜ ከሰዓት ጀምሮ ለቀናት እየተካሄደ መሆኑን ገልጸው ቢያንስ እስካሁን አስር ሰላማዊ ሰዎች መገደላቸውን ለቢቢሲ አረጋግጠዋል። በደብረ ታቦር ስፔሻላይዝድ ሆስፒታል የሚሰሩ ሌላ ሀኪም በበኩላቸው በ ከተማዋ የተረጋጋ ሁኔታ ባለመኖሩ በግጭቱም በሰዎች ላይ የደረሰውን አጠቃላይ ጉዳት በአሃዝ ማስቀመጥ እንደማይችሉ ገልጸው ሰላማዊ ሰዎች ግን ተጎድተው ወደ ሆስፒታል እየመጡ መሆኑን አረጋግጠዋል በክልሉ የደቡብ ጎንደር ዞን ዋና ከተማ በሆነችው ደብረ ታቦር አሁን ላይ ስንት ሰው ተጎዳ ስንት ሰው ሞተ የሚለውን በቁጥር ማስቀመጥ ከባድ ነው ያሉት ስማቸው እንዳይጠቀስ የጠየቁም የሆስፒታሉ አንድ ሀኪም እኛ ሆስፒታል ያሉት አስተማሚና የጥበቃ ሰራተኛ ች ተመጥተዋል ብለዋል ወላድ ሊጠይቅ የመጣ ሰው እዚህ ሆስፒታል ውስጥ ነው የተመታው ቀዱ ህክምናም ተሰርቶለታል የጥበቃ ሰራተኞችም ቀላል ጉዳት ነው የደረሰባቸው ሲሉ በሆስፒታሉ ላይ ስለተሰነዘረው ጥቃትም አመልክተዋል በተጨማሪም የሆስፒታሉ በር ላይ የነበሩ አምስት አስተማማሚዎችም ጉዳት እንደደረሰባቸው ሆስፒታሉ አካባቢም ሚንቀሳቀሱ የነበሩ 27 ወጣቶችም መቁሰላቸውን አመልክተዋል ሐኪሙ ጨምረውም ለቢቢሲ ሲያስረዱ በሆስፒታሉ ላይ ጉዳት በመድረሱ የህክምና አገልግሎት መስተጓጎሉንና ባለሙያዎችም ስራቸውን ማከናወን አለመቻላቸውን ተናግረው የሆስፒታሉ ክፍሎች መስታወትም በውጊያው ተሰባብሯል መብራትም መጠቀም አንችልም የህክምና ማሽኖቻችንም ያሉበት ቦታ በተተኮሱ መሳሪያዎች ጉዳት ደርሶባቸዋል ያሉ ሲሆን የቀዶ ህክምና መሳሪያዎችም በመጠኑ ተጎድተዋል ሲሉ ሀኪሙ በሆስፒታሉ ላይ የተሰነዘረውን ጥቃት አመልክተዋል የተተኮሰባቸው ክፍሎች ላይ አልጋዎች ተሰባብረዋል ቀጥታ ተኩስ የነበረው ወደ ሆስፒታሉ ስለሆነ የተጎዱ ሰዎችም ይሁኑም ሌሎችም ማንም መታከም አልቻሉም ወላድንብት መጣ የሚከታ ተላት የለም ቀዶ ህክምና የሚሰራም የለም ሲሉ ስለ ሁኔታው አሳሳቢነት ገልጸዋል ስማቸው እንዳይጠቀሰው የጠየቁ የከተማዋ ነዋሪ ቢያንስ አስር ሰላማዊ ሰዎች መገደላቸውን እንደሚያውቁም ለቢቢሲ እማኝነታቸውን ሰጥተው ቢቢሲ ጨምሮ በዘገባው እንዳመለከተው ከሆነም በተለይም ደግሞ የደብረ ታቦር ከተማ ሁኔታ አስመልክቶ ከአካባቢው መረጃ የሰበሰበ መሆኑን ገልጾ ከኢትዮጵያ መከላከያ ሰራዊትና በክልሉ ካለው የአስቸኳይ ጊዜ አስፈጻሚ እዝ ተጨማሪ መረጃ ለማግኘት ያደረኩት ሙከራ አልተሳካልኝም ብሏል ለቀናት ጋበብ ላይ ነበረው በኢትዮጵያ መከላከያ ሰራዊትና በፋኖ ኃይሎች መካከል የሚካሄደው ግጭት መልሶ ማገርሸቱ የተነገረ ሲሆን ከደብረታቦርም በተጨማሪም በደብረ ማርቆስና በፍኖተ ሰላም አካባቢዎችም ውጊያዎች እየቀጠሉ መሆናቸውን አመልክቷል በአማራ ክልል በመከላከያ ሰራዊትና በፋኖ ኃይሎች መካከል ለሳምንታት በክልሉ የተለያዩ ከተሞች እየተካሄደ ባለው ውጊያ የንጹሃን ህይወት መጥፋቱን የአካል ጉዳት መድረሱን እንዲሁም ንብረት መውደሙን እየተዘገበ እንደሚገኝ አመልክቷል ሆኖም በአማራ ክልል የተጣሪው አስቸኳይ ጊዜ አዋጅን ለማስፈጸም የተቋቋመው ጠቅላይ መምሪያ እዝ ግን በሰጠው መግለጫ ክልሉ ከነበረበት ሁኔታ አገግሟል አሁን ላይ ወደ ሰላም ለመመለስ ስራዎች እየተከናወኑ ነው ማለቱን መግለጹ አይዘነጋም ኖም ግን በአማራ ክልል ጋብ ብሏል የተባለው ግጭት በሳለፍነው ሳምንት የመጨረሻ ቀናት በተለይም አርብና ቅዳሜ የተለያዩ አካባቢዎች እንደ አዲስ ውጊያው ማገርሸቱንና አሁንም በተለያዩ ክልሉ አካባቢዎች ሰላማዊ ዜጎችን ህይወት እየቀጠፈ ያለ ውጊያ በመከላከያ ና በፋኖ ኃይሎች መካከል እየተካሄደ እንደሆነ ተመላክቷል ይህ በዚህ እንዳለ አሜሪካም በአማራና በኦሮሚያ ክልል ያሉ ግጭቶች በሰላማዊ መንገድ በድርድር ብቻ ይፈቱ ስትል ለዚህም ጉዳይ ሲባል ማይክ አመርን ወደ ኢትዮጵያ ልትልክ እንደሆነ አመልክታለች አምባሳደር ማይክ አመርም ወደ ኢትዮጵያ መጥተው በአማራና በኦሮሚያ ክልል ያሉ ግጭቶች በድርድር ስለሚፈቱበት ሁኔታ ይወያያሉ ተብሏል የአሜሪካ ልዩ መልእክተኛ የሆኑት ማይክ አመር በኬንያና በኢትዮጵያ ከትናንትና ሰኞ ነሐሴ 22 እስከ ጳግሜ 3 ቀን 2015 ዓ.ም ድረስ ለ ቀናት ቆይታ እንደሚያደርጉ የአሜሪካ ውጭ ጉዳይ መስሪያ ቤት አስታውቋል። በኢትዮጵያ ቆይታቸው ቆይታቸው በዋነኝነት ከሚያነሷቸው ጉዳዮች መካከል በአማራና በኦሮሚያ ክልሎች እየተካሄዱ ያሉ ግጭቶች በሰላም እንዲቋጩ ከሚመለከታቸው መለከታቸው ጋር የሚወያዩ ይሆናል ተብሏል። በሁለቱም ክልሎች ውስጥም በቀጠሉ ግጭቶች በርካታ ንጹሃን ዜጎች መገደላቸውንና መቆሰላቸውን እየተነገረ ሲሆን ልዩ መልእክተኛውም የሰላማዊ ዜጎችን ደህንነት ጥበቃም አስፈላጊነትን ለኢትዮጵያ ባለስልጣናት እንደሚያነሱ የአሜሪካ ውጭ ጉዳይ መስሪያ ቤት ያወጣው መግለጫ አመልክቷል ልዩ መልእክተኛው ወደ አህጉሪቱ ከመምጣታቸው በፊት በአማራና በኦሮሚያ ክልሎች የተከሰቱ ውጊያዎችና ግጭቶች በሰላማዊ እልባት እንዲያገኙ ሀገራቸው አሜሪካና የአውሮፓ ህብረት እንዴት ያደረድሩን ጉዳይ መደገፍ ይችላሉ በሚለው ጉዳይ ላይ ከህብረቱ ባለስልጣናት ጋር ተወያይተው እንደነበር አይዘነጋም ማይካመር በአውሮፓ ሀገራት ስዊድን እና ብራሰልስ ከነሐሴ 13 እስከ ነሐሴ 20 ቀን 2015 ዓ.ም በነበራቸው ቆይታ ከአውሮፓ ህብረት ባለስልጣናትና ከሁለቱ ክልሎች ግጭቶች በተጨማሪም የፕሪቶሪያው ግጭትን በዘላቂነት የማቆም ስምምነት የተሟላ መልኩ እንዲተገበር እያደረጉት ባለው የጋራ ጥረት ጉዳይም መክረዋል ተብሏል በአማራ ክልል ረገብ ብሎ እንደነበረ የተዘገበው ውጊያ መቀጠሉም እየተነገረ ባለበት በአሁኑ ሰዓት አሜሪካ በሰላማዊ መንገድም በአማራና በኦሮሚያ ክልል ያሉ ጉዳዮችም በውይይት እንዲፈቱም አቋማን ገልጸ በድርድር እንዲፈቱም አምባሳደሬ ማይክ ልክ ያለው ብላለች በመከላከያ ሰራዊትና በፋኖ ኃይሎች መካከል በተካሄዱ ውጊያዎች ሰላማዊ ዜጎች ህይወት እየጠፋ እንደሆነ መገናኛ ብዙሀን እየዘገቡ መሆናቸውን ያመለከተችው አሜሪካ ግጭቶቹም በሰላማዊ መንገድ በድርድር ካልሆነ መፍትሄ የሚገኝላቸው አይደሉም ብላለች በሌላ ዜና መቀሌ በዛሬው በመቀሌ የቀድሞው የህዝባዊ ወያኔ ሀርነት ትግራይ ህወሀት ቡድን ታጣቂዎች ወደ አደባባይ በመውጣት ታላቅ ሰላማዊ ሰልፍ አድርገዋል ሰልፈኞቹ በመቀሌ አደባባይ ባሰሙት በዚህ የሰልፋቸው የተቃውሞ ንግግርም የህዝባዊ ወያኔ ሀርነት ትግራይ ህወሀት ቡድን እንደ ካዳቸው በማመልከት ተቃውሟቸውን ሲያሰሙ ውለዋል ሰልፈኞቹ በሰልፉ ላይ ካሰሟቸው መፈክሮች መካከል የ8ቱን የ93ቱን ይኸውና በ2015 ደገሙት ድምጻችን ይሰማ ለህዝብ እንጂ ለግለሰቦች አልታገልንም ተጠቅመውብን ጥለውናል ያሉ ሲሆን መንግስት የመንግስት ያለ የፍትህ ያለ በማለት በአደባባዩ ድምጻቸውን ሲያሰሙ መዋላቸው ተመልክቷል በመቀሌ ዋና ዋና መንገዶች ላይም በሰልፍ ሆነው ድምፃቸውን እያሰሙና ተቃውሟቸውን እየገለጹ የሚገኙት እነዚህ ተቃዋሚዎችም ዘገባ እስከተጠናከረበት ድረስ ሰላማዊ ሰልፈኞቹ ከሚመለከታቸው የመንግስት አካላት የተሰጣቸው ምንም አይነት ምላሽ እንደሌለ ተመልክቷል ሰላማዊ ሰልፉ ላይ ፖሊስ ስነስርዓት በማስከበር መሳተፉን ከመቀሌ የወጣው መረጃ ያመለከተ ሲሆን ከዚህ ቀደም በተደ ጋጋሚ የቀድሞ የህዝባዊ ወያኔ ሀርነት ትግራይ ህወሀት ታጣቂ የነበሩና ከቡድኑ የተቀነሱም አባላት በአጠቃላይ ወደ ህዝባዊ ወያኔ ሀርነት ትግራይ ህወሀት ጽህፈት ቤት ጭመር በመሄድ ተቃማቸውን ባሰሙበት ወቅት በፖሊስ ሰልፈኞቹን ለመበተን የተደረገው ሙከራ ሌላ አሳዛኝ ክስተት ሆኖ ማለፉ አይዘነጋም ተቃዋሚዎቹ አሁንም ተቃውሟቸውን የቀጠሉ ሲሆን ዘገባ እስከተጠናከረበት ድረስ በመቀሌ ጎዳናዎች ላይ ሰልፈኞቹም ተቃውሟቸውን ማሰማታቸውን ቀጥለዋል በመጨረሻም ከግብጽ የተነሳው ና ባለቤቱ ያልታወቀው አምስት ሚሊዮን የአሜሪካን ዶላር የጫነው የግል አውሮፕላን ጉዳይ አለምን እያነጋገረ ነው አውሮፕላኑ ከገንዘቡ በተጨማሪም ሀሰተኛ ወርቅና የጦር መሳሪያ ጭኖ እንደነበር ተዘግቧል የተነሳው ከግብጽ ዋና መዲና ካይሮ ሲሆን እስካሁን ድረስ የግብጽ የሚሆን በዛምቢያ ማንም ሰው አውሮፕላኑ ላይ የተጫነው ንብረት የኔ ነው አላለም በጉዳዩ ላይ ምርመራ እንደተከፈተ ተመልክቷል መልስ ያላገኙ ጥያቄዎች ብዙ ናቸው የተባለ ሲሆን መላምት ቶችም እንዲሁ እየዘነቡ ነው ተብሏል በጉዳይ ውስጥ እጃቸው ያለበት ምናልባትም የግብጽ ወይም የዛምቢያ የፖለቲካ አለም ወታደራዊ አመራሮች ሊሆኑ ይችላሉ የሚል ግምት የተሰጠ ሲሆን አውሮፕላኑ በረራ ሲያደርግ የመጀመሪያው ይሆን ወይስ በርካታ ተመሳሳይ አውሮፕላኖችም ተመሳሳይ ጉዞ አድርገው በስተመጨረሻ የተያዘው ይህ አውሮፕላን የሆኖ የሚለውም እንዲሁ አነጋጋሪ ሆኖ መቀጠሉ ተመላክቷል አውሮፕላኑ ውስጥ የተገኙት ስድስት ግብፃውያን በሉሳካ የተቀበሏቸው ግለሰቦችም ከሰሞኑ ፍርድ ቤት ይቀርባሉ የተባለ ሲሆን ከተያዙት ዛምቢያውያን የተወሰኑ በስለላ እንዲሁም በማጭበርበር ገንዘብ በማግኘት ተከሰዋል ተብሏል ጉዳዩ የተጋለጠውና ይፋ የወጣው በጋዜጠኞች ምርመራ ሲሆን ማትሻዳቱ የተባለው ድረገጽ ግብፃውያን እጃቸው እንዳለበት በምርመራ አረጋግጫለሁ ብሏል መረጃው እንዳወጣው ከሆነ በግብጽ ካይሮ የሚገኝ ያገኘው ጋዜጠኛ ካሪም አሳድ ቤቱ በሌሊት ይፈተሽና እንደታሰረም አመልክቷል መጀመሪያ ላይ ያለበትን ያወቀ አልነበረም የተባለ ሲሆን የግብጽ ጋዜጠኞችም ማህበራዊ ሚዲያ ላይ በዛምቢያ ፖሊስ ስለተያዘው አውሮፕላን መረጃ ማውጣት መጀመሩን ለእስር እንዳበቃው አመልክቷል ከጉዳዩ ጋር በተያዘ በቁጥጥር ስር የዋሉት የግብጽ ወታደራዊ አመራር የሆኑ ሶስት ሰዎችና አንድ ከፍተኛ የፖሊስ ባለስልጣን መሆናቸው ተመልክቷል ካሪም አሳድ ከመያዙ በፊት በድረገጾቹ ይፋ ያደረገው መረጃ ይሄው ነበር ጋዜጠኞችም ማህበራዊ ሚዲያ ላይ ተቃውሟቸውን ሲያሰሙ ካሪም ከእስር እንደተለቀቀ ያመለከቱት የመገናኛ ብዙሀን ዘገባዎቹ የግብጽ መንግስት እስካሁን ይፋ ያደረገው ጋዜጠኛው ድረገጽ ላይ የጻፈውን አውሮፕላን የግል እንደሆነና በካይሮ በኩልም እንዳለፈ አረጋግጧል ግብጽም ይሁን አመራሮቿ ከጉዳዩ ጋር የሚያገናኛቸውን ነገር እንደሌለ በተ ናጥል አክለው ገልጸዋል ጉዳዩ ከዛምቢያ ጋር ሊገናኝ እንደሚችል የተጠቆመ ሲሆን ወርቁን በሻንጣ ይዞ ይጓዝ የነበረው ዛምቢያዊ የጸጣ ቁጥጥር ክፍልን ለማለፍ አልተቸገረም ተብሏል በአውሮፕላኑ ዛምቢያ ሉሳካ ከገቡ ግብፃውያን ጋርም ተገናኝቷል የተባለ ሲሆን ይህ እንዲሆን ማን ፈቀደ የሚለው ግን አልታወቀም የዛምቢያ መገናኛ ብዙሃን እንደሚሉት ግን ጉቦ በመስጠት ነው ሁሉም ነገር የተከናወነው ሲሉ ግምታቸውን ያስቀምጣሉ ወርቅ በሻንጣ ተንጣይዞ የነበረው ግለሰብም አውሮፕላን ውስጥ ለነበሩ ሰዎችም ከወርቁ ግማሹን ሸጧል የቀረውም ወርቅም እንዲሸጥ ተጠይቋል ብለዋል የደህንነት ሰዎች በቦታው ላይ ደርሰው አውሮፕላኑን የፈተሹ ሲሆን ሰዎቹን ያሰሯቸው ግን ወዲያውኑ እንዳልነበር ተመላክቷል አውሮፕላኑን የፈተሹት ደህንነቶች አውሮፕላን ውስጥ በነበሩ ግብፃውያን 200ህ አሜሪካ ዶላር እንደተሰጣቸው ስለተጠረጠረ በእነሱም ላይ ምርመራ ተከፍቷል ተብሏል ማንንም ሳያስሩ አውሮፕላኑ እንዲጓዝ እንዲፈቅዱ ነው ነው ጉቦ የተሰጣቸው ስለ ጉዳዩ እንደተሰማው ከሆነ ግን ሌሎችም ደህንነቶች ወደ አውሮፕላኑ አቅንተው በቁጥጥር ስር አውሏቸዋል ተብሏል በተጠርጣሪዎቹም በሚሊዮን የሚቆጠር ዶላር የጦር መሳሪያና ወርቅም 100 ኪሎ ግራም የሚሆን ሀሰተኛ ወርቅም ይዘው ለምን አውሮፕላን ውስጥ እንደተገኙ ማብራሪያ አልሰጡም ተብሏል ሀሰተኛ ወርቆ የተሰራው ከኮፐር ኒኬል ቲንና ዚንክ የመሳሰሉ ንጥረ ነገሮች እንደሆነ አመልክቷል ይኸው ሚስጥራዊ አውሮፕላን ጉዳይም አሁንም ማነጋገሩን ቀጥሏል ክብራን አድማጮች ለሰዓት ወታረምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸርንቆይ